ጌታውን ዮሴፍ ይባላልው ያው የዚህ አከባቢም ተወላጅ ነኝ ከዚህ ባለፈ በዚህ አከባቢ ብዙ የወንጌል አገልግሎት አገልግያለሁና ከ34 አመት ባላነሰ በወንጌል አገልግሎት ቆይቻለሁ ስለዚህ ዛሬ ይሄንን እድል ሳይ በጣም ደስ ብሎኛልና ነብይ ምራኪል ተካ ወደዚህ ይመጣል ሲባል ባለፈው አዲስ አበባ ላይ ከነብይ ኡበርት ጋር ሳየው በጣም ናፍቆት ነበርኝና ጓደኞቼ ደውሎ ቶሎ እንድትመጣ ይሉኝ ነበር የብዙ እግዚአብሔር የቀባቸው ሰዎች እግር እዚህ ምድር ላይ እንድረክቱ ትልቁ መሻቴ ነበር ትውልድ ይሄንን ጸጋ እንዲከፋፈሉ ትልቅ ሐሳብም ምኞቱም ጸሎቴም ነበር ዛሬ ግን ይሄ ተሳክቶ ሳይ አንድ እርጉዝ ሴት ሳትወልድ ቆይታ የጸነሰችው ህፃን ተወልዶ እስክታይ ድረስ እጅግ እንደምትናፍቅ የናፈቁት ቀን ቢሆን ይሄ ቀን በጣም ለምድር ለሰማይ የከበደው ጸጋዎች እየወረዱ አያለሁ ይሄ ደግሞ እዚህ ምድር ላይ መሆን አለበት ብዬ ሁሉ ጊዜ አስባለሁ ይሄ አሁን ዛሬ ተሳክቷል ሃሌሉያ ስለተሳካ ደግሞ እግዚአብሔርን አመሰግናለሁ በዚህ ጉዳይ ላይ ምስጋናውን ጠቅልሎ ሊወስድ የሚገባው እግዚአብሔር ብቻ ነው ነብይ ምራኪል ተካን የቀባውን እግዚአብሔርን እኔ አመሰግናለሁ ይሄንን ምድር ለመርገጥ በመወሰኑ በጣም ልቤ ደስተኛ ሆኗል ስመጣ ስካዮ ድረስ በጣም እናፍቃለሁ መጥቶ ደግሞ ሲያገለግል ጸጋውን እኔም መካፈል ፈልጋለሁ እግዚአብሔር ደግሞ ይሄንን እድል ስለሰጠን ለሚዛን ለአማን ለቦንጋ ለበበቃ ለቴፒ በሚዛንና አማን ዙሪያ ላሉት ከተሞችና ህዝብ በሙሉ እንኳን ደስ ያላችሁ እላለሁ የእግዚአብሔር ስም የተባረከና የተቀደሰ ይሁን ስሜ ባሱ ቡዛዮ ይባላለሁ ካም በፊት ነብይ ምራክል ተካ ፕሮግራም እጄ ተካፍያለሁ በጣም እግዚአብሔር በሱ ይሰራል ስለዚህ አሁን ደግሞ ወደ ሚዛን አማን ከተማ ሜዳ ላይ ከህዳር 21 እስከ ህዳር 23 ድረስ በሚደረገው ፕሮግራም ላይ ሁሉም ለበሽተኞች ጸልያለሁ እግዚአብሔር ቃል በኃይል ይሰበካል የጌታ መንፈስ በዛ ላይ በኃይል ይሰራል ስለዚህ ቴፒ ሚዛን በዛ ቦንጋ ዙሪያ ያላችሁ በሙሉ መጣችሁ ፕሮግራም እንድትካፈሉ በጌታ ፍቅር እንጠይቃለን አመሰግናለሁ ሻሎም በአለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንዲሁም የሄቨን ቲቪ ተመልካቾች ሰላማችሁ ይብዛ ያልኩኝ በቀን 21 እስከ 23 የሚደረገው ታላቅ መንፈሳዊ ኮንፈረንስ በአማን አየር ማረፊያ ሜዳ ተዘጋጅቷል ማለት ነው ስለዚህ በዚህ ኮንፈረንስ ላይ ሁላችሁም ተጋብዛችኋል በዚህ አካባቢ ላይ የምትኖሩ ሸኮ አካባቢ ላይ አማን አካባቢ ያላችሁ በቢብቱ በበቃ እንዲሁም በዲማ አካባቢ ላይ ያላችሁ እንዲሁም በዚህ ወደ ጠመንጃጅ ዋቻ እንዲሁም በጫና ሸቤንች አካባቢ ያላችሁ እስከ ቦንጋ እስከ ጅማም ትችላላችሁ ይሄ ትልቅ ለሀገር ለምድር በረከት የሆነ ኮንፈረንስ ተዘጋጅቷልና ለመጀመሪያ ጊዜ ፕሮፌት ምራክል ተካ በመድረክ ላይ በመምጣቱ ደስ ይላልን በደስታ ልንቀበለው ዝግጅታችን ጨርሰናል ከሁለት ሳምንት በኋላ ፕሮግራሙ ስለሚቀጥል ሁላችሁም ተጋብዛችኋል ፕሮግራሙ እንዳይመልጣችሁ መጣችሁ የበረከት ተካፋይ ሆኖ ሜዳ እንደምታዩት ይሄን ይመስላል እና በጣም ውብና በጣም ማራኪ ሆኖ ውብ ወደሆነው ወደ ሚዛን አማን ሜዳ መጣችሁ የበረከት ተካፋይ ሆኖላችኋለሁ ጌታ ኢየሱስ ይባርካችሁ ጸጋ ይብዛላችሁ አስደሳች ዜና ለሰመን ቤንች ወረዳ ለያላችሁ ቤተ እምነቶች በሙሉ እኔ ነብይ ጸጋዬ ጎበራሻ ይባላለሁ በኢትዮጵያ አማኑኤል ዮትና ብራን ቤተክርስቲያን የሙሉ ጊዜ አገልጋይ ነኝ በቤተክርስቲያናት ላይ በጻፍነት እሰራለሁ በጣመንጃጃ ቤተክርስቲያናት ላይ በጻፍነት እሰራለሁ አሁን በቃን 21 22 23 ላይ በአማን አየር ማረፊያ ላይ በሚደረግ ኩርሰድ ላይ የእግዚአብሔር ሰው ነብይ ምራኪል ተካ በዛ ቦታ ላይ ተገኝቶ ሰላም ያገለግሉን ይህንን ፕሮግራም እዛ ቦታ ላይ ተደርሳችሁ ይህንን ጸጋ እንድትካፈሉ ስንል በጌታ ፍቅር ተጋብዛችኋል ነብይ ምራኪል በጣም የምንወደው የምናከብረው ድንቅ የሆነ የእግዚአብሔር ሰው ነው እኔ አንደም ሁለተም ጸጋውን
ተካፊየ በጻጋው ተባርከ ስለማቅ እናንተ ችግር አለበኝ የምትሉ ሰዎች መታችሁ የዚህ ጻጋ ተካፋይ እንድትሆኑ በጌታ ፍቅር አሳስባችኋለሁ ነብዩ እንወዳለን እግዚአብሔር ይባርክልን ፓስተር አዳነ ዶርማይን ጌጡከ የሮትሲ ስምከት ቦክናስኪስ ቦታሰ ቆይ ቀርዝን ወግራ ማስራንቆት ሚዛን አማን ካተምቃ ሾኮቤንች ዞንቃ ንዛብዝ ቀርዝን ወግር ተከትገንተራ የሮትሲያ የሮትሲራ አማን ተሮትሲሮ ጉይም ጊብ ሚዛን አማን ሾከ ኪብ ቴፒ ኪቢቲን ቆይ ቀርዝ ንወግራ ሻኒን ቆፍን የከ ይዚር ተከትገንተራ የሮትሲያ ሚራክል ተካ ሚዛን አማን ስቱዲየም ቃ የሮትሲ ቃር ማከምታ ኮንጋስ ታክስ ተይክ ባፎቶ በሽንተራ የሮትሲ ራማን ኪ የሮትሲ አብዚቲ ኮንጋስ ቃ የሮትሲ ቱን ዳስጋሩ ኬ ቤንኪንግ ጋትዋሩ ኬ ሚዛን አማን ሾኩኩ ቴፒክ ጋሩ ኬ ባራ አፈጠምባ ባራ አፈቃደራ ኮፍተ ኮንጋስ ይክ ባፎቶ በሽንታ ያም የሮትሲ ራ ጉም ጊ የሮትሲ አብቲ አማን ኪ አማን ጊ ኮንጋስ ቲያቴ ኬሽሽ ኪ ኖጎራ አሰኘሽ እንደራ ወይ ቀሪኖ እቲክ ማውክ ጌ የሮትሲ ቱርንዳስ በእንጋስ ንገቱራ ቱርንዳስ ቢት በጅትቀብ አንቱገ በራሻነሽ ንየ ከባቦተ በሽንታ ይሰራ የሮትሲ አመንኪብ የሮትሲ ረጋትንኪብ የሮትያ ኮንዛስ ዲየተ የሮትያ ሚራክል ተካ ቱርንዳስ ባስን አንቱቀብ ከንገር ራሻነሽንታ የከባቦተ በሽንታ ይሰራ ቆያ አብቀን ሰመረቀተ ኮንዛስ ዲየተ ካንጃስ ሪተካፈንለሽንታ የሮትናን አማውቀም ኖጎ ናንቀንቀም ኖጎራ አፊኩስ ለሽንታ ቀዳቃለ አርዱታን አባቦተ በሽንተራ ይዛከርኖጉ አዲገንቀተ ሾርንቀተ ጌሽንቀተ ቲቲቲ ቀርኖጉ አሰገተ ንቲክ ማውክከ ይስማሁ ባስታ የሮቲ አክን በንጊን ጮራታ አማውቀም ኖጋ አስፋጽምባ በሽንታ የሮቲ አፈቃድ ፎት ንየከከ አገስ ይዛፎተ በሽንተራ ናቲትርን ጋበስ ግብስ ሰመርት ቀምባ በሽን ጋበስ ሰምቀተ የሮቲ ቱርንዳስ ጋርቀም ኖካከ የሮቲ ባጅነን ቁጭ ያባት ጋዱቃ ውሽኩን ቁጭ ያባሻን አፍካን ሻንጋ ቀይን ቁጫ አባርጋን አፍቲነራ የሮት አንባብ ያተም ነው ገቦት በሽንታ ሾርንቀተ ኬሽንቀተ ኮንጋስ ቴጌተ ሚዛን አማን ከንገር ሻንባብ ሾክባብ ከንገር ሻንባብ ሚዛን ቴቢክባብ ሻንባብ የሮት ቤንጊን ጋቷሩ ቀባቦት በሽንታ አገስ ቆይ ምስራች ያተም ጎፍን የገ ይዛቦት በሽንታ ቆያ አቀና ሰመረት ከነሽ ኢትሪን ጋበስኪገ ኢትስ በሽ የሮት ኢትሪን የሮት ነሽ ኪስቦታሰ ኬተቦክን የሮት ቱርንዳስን ገርታን አሩ ቀበርናን አፊጉስና እንጃመሽን ደንጌት ኢትሪን ጋበስኪገ የጊተ ናሽ የሮቲን ቦታሰ አሜን ሻሎም ሻሎም በአለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንኳን ደስ አላችሁ ያልኩ ምስጋናን አሰማለሁ ወንድማችሁ ነብይ ኤርሚያስ ታፈሰ ነኝ ስለዚህ በአማን ሚዛን ከተማ ማከል አማን ማከል ከተማ ላይ ሁላችሁም ተጋብዛችኋል ህዳር 21 ለተከታታይ ለሶስት ቀናት የሚቆይ ድንቅ ድግስ ስላለ በዚያ ቦታ ላይ ተጋብዛችኋል እንወዳችኋለን መቅረት የተከለከለ ነው የምንወደውና ድንቅ የሆነው የእግዚአብሔር በመድራችን ላይ ያገነነው የተወደደ ሚራክል ተካ ይህንን ሰው ለማየት ሁላችንም ከያለንበት ያለንን ችግር ይዞ በመምጣት ህዳር 21 22 ለሶስት ቀናት በአማን ሜዳ ላይ በመገኘት ትልቅ ይህንን ፕሮግራም እንድትካፈሉ ጋብዛችኋለሁ አመሰግናለሁ ስሜ አድማሱ አሰፋ ይባላል ስለዚህ የመካነሱ ቤተክርስቲያን ቴፒ ባለችው አጥቢያ ቤተክርስቲያን አገልጋይ ነኝ የእግዚአብሔር ሰው ነብይ ሚራክል ተካ ይመጣል ተብሎ በተነገረበት መሰረት ሁላችንም የተዘጋጀንበት ያለበት ነገር ነው ስለዚህ ፕሮግራሙ መደረገው በአማን አየር ሜዳ ስለሆነ በዛ እለት ቀርባችሁ በዚህ በደቡብ ምራል አከባቢ ያላችሁ ቅዱሳን በሙሉ የእግዚአብሔርን ቃል የእግዚአብሔርን ጸጋ ስጦታ እንድትካፈሉ እና የወንድማችንን አገልግሎት እንድትካፈሉ ስንል በአክብሮትና በጥሪ ጠርተናል ሻሎም ሻሎም ማከስታን ዋይጥስ ኩሹ አብ የራጋ ዲትስ ካሻጋ ቃይጥ ዚይ በክ እንደ የሲስ እንደ የኢ ይንተጋጋ ኢራቲስ ኩሹ ወጋ ኮብሻ ማይ ሰረጊ ይንተግኒ ጫና ቀስስ ኩሹ አረጎን ፈታኒስ ኩሹ ኤቴያንጋቲ አይጢ ቦክንስን ይንተጋም ስፈቶ ሽኒስ ይጎን ሽዲ ካይጎየ ናምታማ ማጣኑም ሲስ ከናምታማ ካዘኒስ ኩሹ አብስ ነቢ ሚራክል ተካመስስ እንደገን የኢየሱስ ፈቶ ሽን እንዳ አስንደ የራጋት እንደዚህ ወብሳም ነው ነቃ ባልንቶ ሽንዝ ሽዳ ሽንደ እንተጋጋ ኢራቲስ እንተጋጋ ካፑሽ የያንጋቲ አይጢ ፈጽ ያምደ የራጋ ኩቺስን ኤዛም አካም በስንስ ፈቶ ሽንዝ ፉግነስ ቢስተን በፉገ ማኬ ሰረጊ በፉገ ኤዛም አይሰረጊ የረሽን ኤዚ ካይጎ ፈቶ ሽንዝ የራም በከንጊስ ኩሹባቢ አትዚ ወጎ ኮሽ ካይጎ ጉስን የያንጋቲዮ በፉግዝ ፈጽ ያማኬ በረትከን ኬስኬ አማኬ ማካ ነው አይጥስ ፈቶ ሽን ሽዳ ሽዲዮ ናምተማ ማጣኑንዚ ናምተማ ካዛ ድራሲ ፈቶሽንዝ ሽዳ ሽዲ የኢንተግ ድርታሻጋ ኦርናስ ፈት እንደማካ ኑን ኢንተግ ዚያረጋ ሱማም ኤርሰስስ ኮይ
شالوم شالوم قدسان اندمناچو انكوان دسالاچو نبي ميراكل تكا بميزان عمان بهدار 21 اسكا 23 بميارغو كونفرنس لاي اني مگنيالو ميزان اكابي ميزان تيبي بونغا اكابي بتقلال لمتاچو يتصغاو تكافاي اندتونو بگيتا سم طيقاچوالو ويزاريت كاسش تسفاي بالالو يا عند يا سيت لج انات نين يمنورو بزي بسمين بنچ وردا تولج ادكوبتنو አስደሳች ዜና ነብይ ምራኪል ተካ በሚዛን አማን በሚደረገው ኮንፈረንስ ከ21 እስከ 23 በሚዛን አማን አየር ሜዳ በሚደረገው ክሩሴድ ተገኝታችሁ ይህንን ጸጋ እንድትካፈሉ ላለው ነብይ ምራኪል ተካን እንወዳለን ዌልካም እንላለን ሻሎም ሻሎም ካንገ የረጋት እንደን ደግሽ እንደግስታ እዝ እንደጋ ኮንፈረንስ ከሲ አሽት እንሱ እንደጋ እንደግስ ኮጉስን ካንገ ነጋት እንደ ያንን ማከርጎ ካሰን ማኝን ማከርጎ አትካን ገይ ፍያጥንቱ ስንደገይት ስንደገስ ኮጉስ ናምታማ ማጣም ወጥንሴ ናምታማ ካዛም አካም ይትንቱ ስፈቱ ካሲ አትየርንሲ አማን ጃን ሜዳስን አቲ አካም አቲ ባጋ ኢራቲስ ኤቴስ ከንደጋስ እንደ ናቲ ፍያጥንቱ ሺ ኤዘጋ ዳጋኖ ደገስ ኮጉስ ኡሻምን ጎክንን ካሰን ኢራት ሚያት ሚያት እንደጋ ፎጋሚስ ከንዲ ኩቺንዲ ቶይንዲ አጋፊን ካን ኡሻም ፎርስስ ከንደጋስ እንደ ካን ጋስን አቲ ፊያጽ ያምጽሽ የዘጋ ወፍሰነኝ ደግስ ኩሽ እንደገስ ንግስ ኩስ ንዋጋ በንሸቆ ጋዞን ሚዛን አማናጋ ከተማጋ አስተዳደረን ካሲ አማናጋ ጃን ሜዳ ማስስ ኩሽ እንደገስ ና አካም ይትንሱ እንደገስ ንግስ ኩስ አካም የራስ እንደማስስ ከንድ የራጋ የራስ እንደማስስ ከንድ የርናን ሳይስ ክርስቶስ ማካሲ የራማ ግበትንስ ከንደጋስ እንደ ካንግ እንደኛትንሽ የዘጋ ዳግኖ እንደገስ ኩሽ እንደገስ ንግስ ኩስ አሶ ኤዘጋ ጸገነ ሽርስ ኮግስ ሽክን ሰንቲሽ ነው እንተ ኤዘጋ ዳግስ ኮግስ ያው ኡሻንጓክ ነን ካሲ አትስ እንደጋ አክንዳ ፖሊስን ፈት ማካሲ ኮሚስ ከንድ ኤዝ እንደጋ ማንግስ እንደጋ ዳንዲን አትስ የይስ ከንድ ሶያማቲ አርቲ ከስካም ዘሽን ካሲ አትስ ጾክን ዘሽን ካሰን ደሳ ማትማት እንደጋ ኢረተሳስ ከንደጋ ይትስ እንደሚስ ከንደሽስ ፖሊስ እንደን ካሰን ደሳ ኤዝ እንደጋ ኡካርንዲን አካም አትስ ባባክን ዘሽን አስባ አስ ሽሽንዋጋ ሽሽን ኢስኩስ እንደጋስ ነገስ ኮግስ ኤራ ኢረቲስ አትን ዘማከሽኒ ካሰንድ አትሲስ ኢራቲ አትንሶ ማከት አትሽኔ እንደን ካንጌ እንደንጋ ፎካን እንደን ፍያጥንቱሽ እዘጋ ጸጋም ነው እንደግስ ኩሽ እንደገት እንደገስ ኮጉስንስ ናምታማ ማጣኖ እንሴ ናምታማ ካዛም ነቢ ሚራክል ታካይ ኖጋ ዶረጋ ደም ሚዛን አማን ዱጌ ካሴ አማን ጃን ሜዳን አካም ወብስንሱ እንደገት እንደገስ ኮጉስን አቴ ፍያጥንታ ማይስ ኩሽ እንደጋ እዘጋ ጸግስ ነው እንደን ሽርሽ ኮጉዚያ ሻሎም ሻሎም እንኳን ደስ ያላችሁ ለማለት ዛሬ በዚ በሚዛን አማን ባየር ማራፊያው ላይ ነው የምገኘው ምክንያቱም እዚህ ተገኘውበት ምክንያት እንኳን ደስ ያላችሁ ለማለት ነው የፕሮፌት መንፈሳዊ ልጅ ነኝ ፕሮፌት አሹ ባላለው በዚህ በመታየው ስቴዲየም ላይ ከአዳር 21 እስከ 23 ድረስ ፕሮፌት ሚራክል ታላቅ የሆነ ኮንፈረንስ አዘጋጅቷል በዚህ ታላቅ ኮንፈረንስ ላይ ተገኝታችሁ ይሄን የፕሮግራም የዚህ የጸጋው ተካፋይ እንድትሆኑ የጸጋው ተጠቃሚ እንድትሆኑ አጋብዛችኋለሁ ፕሮፌት አሹ ነኝ ከኤቨን ኤምባሲ ቸርች አባካቹ በዚህ ፕሮግራም ላይ የምትወዷቸው ወዳጆቻችሁን በሙሉ ጋብዟቸው ማንንም ሰው እዚህ አይቅር አባካቹ የታመሙ ካሉ ይዛችሁ ነው ጸጋን ለመካፈል ደግሞ እግዚአብሔር ምድሪቱ ላይ ጸጋ ለቆያለ ለምን እንቸገራለን ለምን ዳህን ሆናለን ስለዚህ ኑና የጸጋው ተካፋይ ሆኑ ፕሮፌት አሹ ነኝ አመሰግናለሁ ኒ ጋላንታኖ ወዲያቱ ኒ ኦብሰንታኖ ኢየሱስ Tamnena yetsu shitsha Tamnena kaitsu shkaitsha Tamnena yetsu shitsha Tamnena kaitsu shkaitsha Digin ngeshin fet make amiza namana tsndo asha ngeshin taitna shin shikushi kanaga namtama matan garnsi iske namtama kaza iskushakis አማን አየር ሜዳን የዘጋ ዳጊስ ኩግስ ኩጻውሽ አቲ የሬይስ ቦትሽጋ አተኖና ይሳታኖና የረጋ ወንገል ጽጋይን ሱግስ እንደን ካንጊ ኩጻውሽ እንደን ወን ሱሸሽ ኤርሳ ሳንታና አሽ አቶግስ ያኒ ማኝ ይቂ ወካንጊ ሽን ሰርጎይ ማኪስቶ ሚዛኒስ ከንዲ ሚዛን ዙሪያ ሚስ ከንዲ ካንጊ ኩጻውሽ እንደ አማኖና የረስ ኖብስን ሱግስዮ ዲጊ እንደን ጋሽን ፈት ማከይ ማኪስታ ታና ሻላስ ሉካስ ግስ ታማና ኩጻውሽን ዲያሞኖና የረስ ወንጸ የሪንዲግደር ማከየ ይሱማም አካስ ሸሽ በሽኩሺ አካስ ይሱማም አካስ ዲሲ በሽኩሺ አካስ የራሚስ አካስ የራሚስ አካስ ሸርሺ በሽኩሺ አካስ ዲሲ በሽኩሺ አካስ አካስ ዘርጉማስቱሺ አካስ